ስሜ አገልጋይ ደያኔ ገደፋ ይባላለሁ። እዚህ የመጣሁት ከአዲስ አበባ ነው። እኔ መጀመሪያ ሲመጣው ከቲቪ በቲቫይቼ ነው 2010 መስለኝና እዚያብር ሰው አገልግሎቱ ከአውሮፓ አጉር ያለው አገልግሎት ጨርሶ ሲመጡ የመጀመሪያ ማክሰኞ ላይ ነው መጣሁት። እኔ ሲመጣው አንድ ቃል አምኜ ነው መጣሁት። የመጣሁት ጊዜ ፕሬል ላይን ላይ የሚመዘገቡት ሰዎች ጋር ምንድነው አንተ የሚሆንልሽ የምትፈልገው ነገር ብሎኝ ሲጠይቁልኝ እዛብር ሰው ላይ ያለው ቅባት ሰባት ጥፍኔ ላይ እንደሚሆን ፈልጋለሁ፣ አገልግሎቴ እንዲቀየር ፈልጋለሁ ብዬ ተናገርኩት። እንደዛ ብዬ እዚህ ሲገባው እንደዛ አረኩት። ከዛ በፊት እዚህ ፖስተር ላይ አይቼ እኔም ቡሾፍቱ ከዛ በፊት በመኪና አልፋለሁ እንጂ እጅ መጥቼ አላቅም። እኔ በአፋን ኦሮሞ ነው የማገለግለው። ከዛ ፖስተር ላይ አይቼ አንተ እዚህ ባትኖር እንኳን አንድ ላይ ያለው ጸጋ እኔ ላይ ያርፋል ብዬ ፖስተሩን እንደዚህ ነክቼ በጌታ በኢየሱስ ክርስቶስም አመንኩትና ስለዚህ ተናገርኩት እንደሚል ቃሉ እኔም አምኛለሁ ተቀብያለሁ ብዬ መጣሁት። ሲመጣው ልክ እኔ ሲያዩት አንብቡና ወረቀቱን እንደዚህ አለው፣ አንተ እኔ ላይ ያለው ቅባት አንተ ላይ ይመጣል፣ ለመመጣት ግን አንድ ቀን ጾም ጻሎት እንድትገባ እግዚአብሔር ተናገረኛል። ስለዚህ ሳትቆይና ሳትዘገይ ቶሎ ብለክ ጾም ጻሎት እንድትገባ ተናገረኛል አለው። ከዛ ጥቅምት 1 2011 ጾም ጻሎት ከዚህ ከአዲስ አበባ ተነስቼ ወደ ታቦር ተራራ አዋሳ ሄድኩት። ሲሄድ ያን ቃል አምኜ ማለት ነው አንድ ቀን ጸልዬ ሲጨርስ ከዛ በኋላ አገልግሎቱ ሙሉ በሙሉ ኖርማል አገልግሎት ነው። የቃል መግለጽ የለኝም። ያናንቲንግ የሚባል ነገር የለም። ነገር ግን በኖርማል አገልግሎት አገለግላለሁ ቸርች ውስጥ። ከዛ ቀን ጀምሮ ማንነቴና አገልግሎቴ፣ አነጋገሬ፣ የቃል አመለካከቴ ሁሉ ሙሉ በሙሉ ተቀየረ። አዎ፣ ለጌታ ከፍ ያለ ክብር። እግዚአብሔርን የተናገረውን መሪ ይዞ ሄዶ የሆነለት ነው ይሄ። ዋው፣ ደስ ይላል በጣም። ከዛ በትንቢት አገልግሎት መገልገል የጀመርኩት ከዛ በኋላ ነው። ባይሊንግ አገልግሎትም ከዛ በኋላ ነው። ሁሉም ነገር ከዛ ቀን በኋላ ጀምሮ፣ ከዛን ጸሎት የጸለውትኩት በኋላ በስጋም በኩልም እግዚአብሔር በር ከፍቶኛል። ምክንያቱ ከውጭ ሀገር ታላላቅ እግዚአብሔር ሰዎች ጋር መገናኛት የጀመርኩት ከዛ ጸሎት በኋላ ነው። ስለዚህ ወንድሞቼ፣ እህቶቼ ዛሬ እዚህ የመጣችሁ ዛሬ ኤቨን የመካን መሰበር ቀን ነው። ይሄ እግዚአብሔር የተናገረው በቲቪ ሲተላለፍ ሰምቻለሁ። ስለዚህ መካንነት ማለት የልጅ መካንነት ብቻ አይደለም። የፋይናንሻል መካንነት አለ፣ የጸጋ መካንነት አለ። ይሄ በአንድ ቃል ከዚህ ሲወጣ ቃሉ ብቻ አትጠብቁ። እግዚአብሔር ሰው በእጃችሁ ሲነካ ብቻ እንዳትጠብቁ። እዚህ ቤት ስለረገጣችሁ ብቻ ዛሬ እዚያ ቤት ለጌታ ለኢየሱስ ክርስቶስ ክብር። አሜን፣ አሜን፣ አሜን። እናንተ መካን የሆነ ነገር መካንነት ከእናንተ ላይ ይነሳል፣ እናንተ ነገር ይቀጥላል። አሜን፣ አሜን፣ አሜን። እስኪ አንድ ሰው አሜን የሚል ሰው ውሰዱ፣ ውሰዱ። አሜን በሉና ለጌታ ለኢየሱስ ክርስቶስ ክብር ይሁን። ወንድሜ። አቤት። የት ሀገር ነው ያለው? አዲስ አበባ ነው። አዲስ አበባ? አዎ። የምታገለግለው የት ነው? ቡራዮ፣ በአፋን ኦሮሞ። በአፋን ኦሮሞ? አዎ። በላውን እዛ ቡራዮ ዘ ሆል ኢትዮጵያ ውስጥ ያሉ በተለያየ ዓለም ያሉ በአፋን ኦሮሞ መስማት ይፈልጋሉ። ተናገር አሁን። ከበጀምቶ ተፊ ጃላተም ቶታ ኢጆሌ ዋቀዮ ዋቀዮ ኢገስምብቴ ማነኬ ሰንቴሰኒ ኢዶ ገራገራ ካንቴሰን ጎፍታ ኢየሱስ ክርስቶስ ጋፈኑዶ አማንቲ ዳሚቲ ሰባሚቲ ቆሞ ዳሚቲ ካራዳ ገራቲ አተው ማለ አራ ሰገሌ ምስራቾ ቶኮ ስንተንዱባዳ ገራ ወልዳ ካና ጋፈዱፍተን ዮክስ ቲቪ
dibata yokin anointing tv kanjedu manake sanirati tesani kanilaltan undumaf anergato konkaba ergana nikabu gofta yesus christos dibanni lafa kanarato jetajero dibata dugada lageta kafyala tanasukumuna elilta chabchabamtu yesus christos yetabarake hon amen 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 kanap masenum mafura kan qabdan tajajiltani kadattani debi kan abdan ujjettani debi hebba kan abdan barattani oji kan abdan gailad abdani gaili kesan naga kan abe afurya ma shetani tonqolad anjireñi kesan nani dame nana mana arka kesan kan kesan garatibilijini kanat yok abdan afurwa qayyo yakka ujjettu nana mana kan kesan mukasini dandame hakka garalafa kanad uftan isin wamichako isin esa galatoma Hallelujah! Jesus Christos yetabarake hon. Elilta chabchaba kazi balay. Kazi balay. Jesus yetabarake hon. Bizoch bezi qali fattallu. Egziaber amlak ibarak jochachun ansuna. Kazare jemro balu. Kazare jemro balu. Amen. Yetayeko. Amen. Yakbir. Amen. Indegena. Shepat dalala badanabo sevelevejenia. ጀምሩ አልበሉ አሜን እልልታ ለጌታ ለኢየሱስ ክርስቶስ ለባደናቦ ወንድሜ ሃሌሉያ ለባደናማማማማ ሰዲሊሊሊሊ ቪጂኒ ሚገስ አሜን አሜን የጌታ ስም የተባረከ ይሁን አሜን ወንድሜ በኋላ እግዚአብሔር መንፈስ ሲያልፍ አገልግሎት ታመጡልኛላችሁ ቃል አወጣለሁ በሱ ላይ አሜን ክብር ለጌታ ይሁን ያጨበጨባችሁ ሸኙት ተባረክ ጌታ ስሙ የተባረከ ይሁን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።